ሰላም ውድ የኢዜ ቴክ ዞን ተከታታዮች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ ቴሌግራም ግሩፕ ይኖረናል እና እዛ ቴሌግራም ግሩፕ ላይ እስከ 10,000 የሚደርሱ ሜምበሮችን አድ እንዴት እንደምናደርግ ተርሙክስን በመጠቀም ማለት ነው። እና ከአሁን በፊት ያየናቸው ቪዲዮዎች ላይ ስለ ተርሙክስ ፕሪኖሎጂ የሚባሉትን ስላየን ከመጀመሩ አስፈላጊ አይደለም። ስለዚህ የተርሙክስ አፕሊኬሽናችን ላይ እንገባና ቀጣይ የምጽፋቸውን ኮማንዶች እንጠቀማለን። ዩቲዩብ ዲስክሪፕሽን ላይ ቪዲዮ ዲስክሪፕሽን ላይ አስቀምጥላችኋለሁ ኮማንዶቹን። ስለዚህ ተከታተሉኝ። በመጀመሪያው ፓኬጅ አፕ ፒኬጂ አፕ ዋይ እንላለን ሃይፈን ዋይ ከዛም በመቀጠል የኛውን ደና አድርጎ ሲጨርስልን ፓኬጅ ኢንስታል ፒኬጂ ኢንስታል ጊት ምን እንደሆነ ባለፈው ቪዲዮ ላይ ተናግሬያለሁ። ከጊት ሀብ ላይ ሊንኮችን ክሎን የምናደርግበት ቱል ነው። የኛውንም እንደጨረሰልን ፓይተን ኢንስታል እናደርጋለን። ፓኬጅ ኢንስታል ፓይተን ስፔስ አድርገን ሃይፈን ዋይ እንጠቀማለን። ኢንስታል ያደርግልናል። እሺ ኢንስታል አድርጎ ከጨረሰልን በኋላ ክሎን እናደርጋለን ማለት ነው። ከጊትሀብ ላይ እቺን ቀጣዩን ኮማንድ እንጠቀማለን። ጊት ክሎን https github.com /termux professor ሃሽ አድርገን ቴሌግራም ስክራፐር አደር ቴሌግራም ስክራፐር አደር ብለን ክሊክ እናደርጋለን። ከዛ ክሎን ያደርግልናል ማለት ነው። ጊትን በመጠቀም እዚህ ጋር ከጨረሰልን በኋላ ዳይሬክቶሪያችንን ቼክ እናደርጋለን። ኤልኤስ ኮማንድ እንጠቀማለን። ቴሌግራም ስክራፐር አደር አለ ማለት ነው ዳይሬክቶሪያችን ውስጥ። ቀጣይ እዚህ ጋር ምን እናደርጋለን? ከተርሙክሳችን ውስጥ እንወጣና ክሮም እንከፍታለን ብሮዘር። እዛ ላይ ምን ብለን እንጽፋለን? አድሬስ ባራችን ላይ mytelegram.org ብለን ስልክ ቁጥራችንን እናስገባለን። ዩር ፎን ነምበር ላይ ካንትሪ ኮድ ነው የምናስገባው ማለት ነው። 2519 ብለን የራሳችንን ስልክ እናስገባለን። እዚህ ጋር ካስገባን በኋላ ኔክስት የምትለውን እንጫናለን። ኮንፊርሜሽን ኮድ ይለናል። እዚህ ይሄ ኮንፊርሜሽን ኮድ ወደ የት ነው የሚላከው? ወደ ቴሌግራማችን ነው። እዚህ ጋር ልኮልኛል። እኔ እገባና እዛ ያችን ኮድ እጠቀማለሁ ማለት ነው እዛ ውስጥ ለማስገባት። እስኪ ኮፒ ላድርጋትና ኮዷን ብቻ ስለሆነ የምፈልገው ከዚህ ጋር ልውሰዳ። እቺ ናት እዚህ ያለችው። በስነ ስርዓት እንምረጣት፣ ሌላ ስፔስ ምናምን እንዳንጠቀም። እቺን ኮድ ይዘን እዛ ላይ እናስገባለን። ፔስት እናደርጋታለን። እዚህ ሪሜምበር ሚ ሳይን ኢን እንላለን ማለት ነው። ቀጥታ ወደዚህኛው ይወስደናል። ወደዚህኛው ፔጅ ላይ ኤፒአይ ዲቨሎፕመንት ቱልስ የምትለውን ክሊክ እናደርግና እንገባለን። እዚህ ጋር ታይትል እንሰጣለን። ፈለግነውን ማድረግ እንችላለን። ኦኬ አፕ ታይትል ሾርት ኔም የምትለውም ላይ የሆነ ነገር እናስገባለን። ከዚያ አንድሮይድ ላይ ነን እንመጣና ታች ክሬት አፕሊኬሽን የምትለውን ነካለን።
ኦኬ አፕ ታይትል አስተካክል እያለኝ ነው። አፕ ታይትል እናስገባለን። ዘን ክሬት አፕሊኬሽን የምትለዋን ስነካት እዚህ ጋር ያመጣልናል። ኤፒአይ አይዲ ይሰጠናል፣ ኤፒአይ ሃሽ ይሰጠናል። እነዚህ ነው እዛ በኋላ የምንጠቀመው። ይህንን ታብ እንለቅና ወደ እንትናችን እንመለሳለን ማለት ነው፣ ወደ ተርሙክሳችን ላይ ከተመለስን በኋላ ይህንን ዳይሬክተሪ እዚህ ጋር ያመጣልንን ቴሌግራም ስክራፐር አደል የሚለውን እንድንጠቀም ሲዲ ኮማንድ እንጠቀማለን ማለት ነው። ኦኬ ሲዲ ቴሌግራም ዶት ስክራፐር አደር ሶሪ ሲዲ ኦኬ አለው አድርገናል ማለት ነው። ዳይሬክተሪያችንን እንድንጠቀም ኤልኤስ ብለን ቼክ እናደርጋለን። አምቶልናል እዚህ ጋር chmod እችን እንጠቀማለን። ቀጣይ ኮማንድ chmod +x setup.py የምትለውን ኮማንድ እንጠቀማለን። ኦኬ ሴትአፕ አድርገናል። ኤልኤስ ብለን ቼክ ማድረግ እንችላለን። እዚህ ጋር በግሪን ከለር ያመጣልናል setup.py የምትለውን። ቀጣይ ፓይተን setup.py የሚል ኮማንድ እንጠቀማለን። ፓይተን setup.py ኦኬ ኢንስታሊንግ ሪኳየርመንትስ እያለን ነው። ወደ ሴትአፑ ገብቷል። እንጠብቃለን ትንሽ። ኢንተር ኤፒአይ አይዲ ይለናል። ከዛ ወደ ክሮማችን እንመለሳለን። እዛ ቅድም የሰጠን ኤፒአይ አይዲ ኮፒ እናደርግና እዚያ እናስገባለን ማለት ነው። ኤፒአይ አይዲ አስገባን። ቀጣይ ኢንተር ሃሽ አይዲ ይላል። ሃሽ አይዲ ከዚህ ላይ ኮፒ እናደርግና እንወስዳለን። አሁንም እናስገባለን ማለት ነው። ቀጣይ ምን ላይ ኢንተር ፎን ነምበር ይለናል። ስልክ ቁጥራችንን እናስገባለን። ኦኬ ሴትአፕ ኮምፕሊት አለን። ቀጣይ የምንጠቀማቸው ኮማንዶች አሉ፣ እነሱን እንጠቀማለን። ፓይተን scraper.py ፓይተን scraper.py እንጠብቃለን እስከሚጨርስልን። ኦኬ ኢንተር ኮድ ይላል። ኮድ ወደ ቴሌግራማችን ልኮልናል። እሱን እናይና እናስገባለን ማለት ነው። ኦኬ እዚህ ጋር ለኔ ላከልኝ 41978 ነው። እሷን አስገባለሁኝ 41978። ኦኬ እዚህ ጋር ግሩፓችንን ያመጣልናል። ሰሌክት እንድናደርግ ያለንን በቴሌግራም አካውንታችን ላይ ያለውን የግሩፕ ብዛት በተራ ቁጥር አድርጎ ያመጣልናል። እሱን እንጠቀማለን ማለት ነው። እዚህ ጋር ሴሌክት እኔ 1 ነው ያለኝ፣ ስለዚህ 0 ተራ ቁጥር ላይ ነው ያለው። 0ን ሴሌክት አደርጋለሁ ማለት ነው። ኦኬ ፌች አድርጎ ሴቭ አድርጎ ጨርሷል። ቀጣይ ኮማንድ ምን ተጠቀማታለች?
እሷን እንጠቀማለን። ፓይተን adder.py ሶሪ ፓይተን adder.py ኮማንድ ተጠቅመን ወደ ቀጣዩ እንሄዳለን ማለት ነው። ኦኬ እንጠብቃለን። choose a group to add members ይላል። እዚህ ጋር choose እናደርጋለን። አሁንም 0 ተራ ቁጥር ላይ ነው ያለችው ግሩፕ፣ እሷን ሰሌክት እናደርጋለን 0። enter one to add by username or two to add by id ይላል። በዩዘርኔም እንዲያደርግልን እኛ ዋን እንላለን። ኦኬ አድ እያደረገ ነው። እንደምታዩት አድ እያደረገ ነው። ኦኬ እንደምታዩት አድ እያደረገ ነው። ጨርሷል። ስለዚህ በዚህ መልኩ አድ ማድረግ እንችላለን ማለት ነው ተርሙክስ ቱል በመጠቀም። እንደ አዲስ ቀጣይን ዙር መጀመር ከፈለግን ደግሞ እዚህ ጋር ምልክቷለች ያ አፕ አሮዋ ምልክት፣ እሷን መጠቀም እንችላለን። ወይም ፓይተን adder.py ብለን እንደ አዲስ መጻፍ እንችላለን። ክሊክ ስናደርገው ይወስደናል አድ ወደ ማድረጊያው ቅድም ወደ ጀመርንበት ማለት ነው ነምበር እንድናስገባ። በዚህ አይነት ማድረግ እንችላለን። አመሰግናለሁ ስለተከታተላችሁኝ። ቻናሌን ሰብስክራይብ አድርጉልኝ ያላደረጋችሁ፣ ላይክ፣ ሼር፣ ኮሜንት እንፈልጋለሁ። አመሰግናለሁ።